Using English tenses part 8 past perfect tense. ፈፅሞ ያለፈ ጊዜ. It's going to be beginner's grammar lesson. ሰላም እንዴት ናችሁ በያላችሁበት? ዛሬ እንግዲህ የምንማረው ስለ ፈፅሞ ያለፈ ጊዜ አጋላጭ ግስ ነው. ክፍል 8 ነው. ከዚህ በፊት ያሉትን ካላያችሁ ብታዩ መልካም ነው. ዛሬ እንግዲህ የምናየው ዋና ሌሰናችን የሚሆነው we're going to see first the general meaning of the tense. ፈጽሞ ያለፈ ጊዜ ገላጭ ክስ ማለት ምን ማለት እንደሆነ እናያለን. Second, we are going to see the uses. ፈጽሞ ያለፈ ጊዜ ገላጭ ክስ መቼና ለምንድን ነው የምንጠቀመው የሚለው እናያለን. Third, we are going to see the form of this tense. ፈጽሞ ያለፈ ጊዜ ገላጭ ክስ እንዴት ይመሰረታል የሚለው እናያለን. መጨረሻ ላይ ሲሚላሪቲያቸውን እናያለን. Past perfect እና present perfect ልዩነታቸውና መመሳሰላቸው ምንድነው የሚለውን አጠር ባለ መልኩ እናያለን. አዲስ የሆናችሁ ሰዎች እንደተለመደው ሰብስክራይብ ማድረግ እንዳረሱ ቪዲዮውንም ላይክ ማድረጋችሁ እንዳረሱ ቀጥታ ወደ ሌሰኑ እንገባለን። መጀመሪያ እንዳልኳችሁ እንግዲህ የምናየው ጀነራል ሚኒንግ ነው። ፈጽሞ ያለፈ ጊዜ ገላጭ ክስ ማለት ምን ማለት ነው የሚለውን እናያለን። ጀነራል ሚኒንግ ላይ ስንመጣ እንግዲህ ፓስት ፐርፌክት ወይም ፈጽሞ ያለፈ ጊዜ እንደዚህ አድርጋችሁ በቀላሉ ትረዱት ትችላላችሁ። ፈጽሞ ያለፈ ጊዜ ገላጭ ክስ አንድን ያለፈ ጊዜ ወደ ኋላ ከሌላ ካለፈ ጊዜ ጋር የሚያገናኝ ጊዜ ገላጭ ክስ ነው። በቀላሉ ለመረዳት እንዲያመቻችሁ ያላፊ ጊዜ ያላፊ ብላችሁ መውሰድ ትችላላችሁ። በለዛ ምክንያት ነው ብዙ ጊዜ the past of past ብለን እንጠራው ማለት ነው በእንግሊዘኛ። ስለዚህ ዋናው ስራው ምንድነው? እዚህ ጊዜ ገላጭ ክስ አንድን ያለፈ ጊዜ ወደ ኋላ ከሌላ ካለፈ ጊዜ ጋር የሚያገናኝልን ጊዜ ገላጭ ክስ ነው ማለት ነው። እዚህ ጋር እንደምታዩት ለምሳሌ አሁን ላይ ያወራው ከሆነ ሁለት ድርጊቶችን ነው የምናገረው። had done ስል ቀድሞ የተፈጠረ ድርጊት ነው። did ስል ሁለተኛ ላይ ያለ ድርጊት ነው። ስለዚህ ከሁለተኛ ድርጊት ቀድሞ የተፈጠረው አክሽኗ ነው ወይም ድርጊቷ ነው ማለት ነው። ስለዚህ ይሄን ጊዜ ገላጭ ክስ እንጠቀመው በእንደዚህ አይነት ሴንስ ነው ማለት ነው። የበለጠ ግልጽ እንዲሆንላችሁ ምሳሌ ወስደን እንስኪ። So our example is going to be When I arrived at the station, the train had left. ከባቡር ጣቢያው ስደርስ ባቡሩ ወጥቶ ነበር። እዚህ ጋር እንደምታዩት እንግዲህ ሁለት ድርጊቶች አሉ። የመጀመሪያው ድርጊት ምንድነው? ባቡሩ መውጣቱ ነው። ሁለተኛው ባቡር ጣቢያ መድረሴ ነው። እንደምታዩት ሁለቱም ድርጊቶች የተፈጠሩት ቀድሞ ነው። past ናቸው። ያለፉ ናቸው ድርጊቶች ስናወራ አሁን ላይ ማለት ነው። present ላይ ስናወራ እዚህ ጋር እንደ ቴንሱን አጠቃቀም እንደምታዩት ባቡር መውጣቱ ቀድሞ የተፈጠረ ክስተት ነው። ከማን ቀድሞ የተፈጠረ ማለት ነው? እኔ ባቡር ጣቢያ ከመድረሴ በፊት ቀድሞ የተፈጠረ ነው ማለት ነው። ስለዚህ ከአንደኛው ድርጊት ከሁለተኛው ድርጊት የመጀመሪያው ቀድሞ የመጣ ነው ማለት ነው። በእንደዚህ አይነት ሴንስ ይሄንን ቴንስ ወይም ጊዜ ገላጭ ክስ እንጠቀማለን ማለት ነው። እሺ ሁለተኛ ላይ የምናየው እንግዲህ ስላጠቃቀሙ ነው። ፈጽሞ ያለፈ ጊዜ ገላጭ ክስ መቼና ለምንድን ነው የምንጠቀመው የሚለውን እናያለን። አጠቃቀሙ በጣም ቀላል ነው። እንግዲህ ቅድም ላይ በምሳሌ እንዳሳየኋችሁ ሁለት አላፊ ጊዜዎችን ወይም ድርጊቶችን ለመግለጽ ነው የምንጠቀምበት። በመሰረታዊነት መያዝ ያለባችሁ ነገር ምንድን ነው? ከአንድ አላፊ ድርጊት ወይም ክስተት በፊት የተፈጠረን ሌላ ድርጊት ወይም ክስተትን ለመግለጽ የምንጠቀምበት የጊዜ ገላጭ ክስ ነው ማለት ነው። past perfect ስንል አንዳንዴ past of the past ወይም double past ብላችሁ የምትጠሩት ተመሳሳይ ነው ሴንሱ። ስለዚህ እንደ double past አድርጋችሁ ልትቆጥሩት ትችላላችሁ። ምክንያቱም ሁለት አላፊ ጊዜዎችን ድርጊቶችን ወይም ክስተቶችን ለመግለጽ ነው የምትጠቀምበት። ተጨማሪ ምሳሌዎችን እኔ I went to meet Seven Ching but she had already gone. Seven Ching-ን ለማግኘት ሄጄ ነበር ነገር ግን እሷ ቀድሞ ወጥታ ነበር። ምሳሌው ላይ እንደምታዩት እንግዲህ ሁለት ድርጊቶች አሉ። ሁለቱም አላፊ ናቸው። እኔ እሷን ለማግኘት መሄድና እሷ ቀድማ መውጣቷ ነው። ቀድማ መውጣቷ እኔ እሷን ከማግኘት ከመሄድ በፊት የተፈጠረ ድርጊት ነው። ስለዚህ በእንደዚህ አይነት ሴንስ እንጠቀማለን። ሁለተኛ ላይ went to Kenya last year. We had been there twice before. ባለፈው አመት ኬንያ ሄደን ነበር። ከዚህ በፊት ሁለት ጊዜ ኬንያ ከዚህ አይደል ነበር ያለን ነው አረፍተ ነገሩ። ስለዚህ እዚህ ጋር እንደምታዩት ከባለፈው አመት በፊት ሁለት ጊዜ መሄዳችን ቀድሞ የመጣ ነው ማለት ነው። ስለዚህ ይሄም አንዱ ምሳሌ ነው። በጥያቄ ደግሞ ሌላ ሴንቴንስ እና የማረፍተ ነገር he died last year how long had he been ill ባለፈው አመት ነው የሞተው
ምን ያህል ጊዜ ታሞ ነበር ይሆን? እንግዲህ መታመሙ ከመሞት በፊት ቀድሞ የመጣ ድርጊት ነው። ሁለቱም አላፊ ጊዜ ገላጭ ክስን የሚያመለክቱ ናቸው ወይም ያለፉ ድርጊቶች ናቸው። ግን ዋና መሰረታችን ምንድን ነው? ከአንዱ አላፊ ጊዜ የመጀመሪያ ድርጊት ቀድሞ መምጣቱን የሚያሳየም ማለት ነው። እስኪ ተጨማሪ ምሳሌዎችን የበለጠ ግልጽ እንዲሆንላችሁ After the lorry had shed its load, the road was closed. የገልባጭ መኪናው ጭነት ከተገለበጠ በኋላ መንገዱ ተዘግቶ ነበር። እንግዲህ ገልባጭ መኪናው የጫነው ጭነት መንገድ ላይ መዘርገፉ ወይም መገልበጡ ቀድሞ የመጣ ድርጊት ነው። ከዛ ቀጥሎ ግን መንገዱ ተዘግቷል ማለት ነው። ስለዚህ የመኪናው ጭነት መገልበጡ ከመዘጋቱ በፊት መንገዱ ማለት ነው ቀድሞ የመጣ ድርጊት ነው። I had already paid the bill when I got the final demand for payment. የመጨረሻ የክፍያ መጠየቂያ ትእዛዝ ሲደርሰኝ ቀድሞውን የክፍያውን ፈጽሜ ነበር። እዚህ ጋር እንግዲህ ቀድሞ ክፍያውን መፈጸሙ የመጠየቂያ ትእዛዝ ከመምጣቱ በፊት ተፈጸመ። ሁለቱም አላፊ ናቸው፣ ደብል ፓስት ያለው ለዛ ነው። በእንደዚህ አይነት ሴንስ ነው መረዳት ያለባችሁ። What exams had you done before you came here? ከዚህ ከመጣት በፊት ምን አይነት ፈተናዎች ውስጥ ነበር? እንግዲህ የሰውዬ ብዙ ፈተናዎች ውስጥ ከዚህ በፊት እዚህ ጋር መጥቷል። እዚህ ቦታ የመስሪያ ቤት ላይ አረፍት ነገሩን የሚነግረን እንግዲህ ሁለት አላፊ ድርጊቶችን እየነገረን ነው ማለት ነው። አንዱ ግን ከአንደኛው ቀድሞ መጥቷል እንደምታዩት። ያ ምንድነው? ፈተናውን መውሰዱ የተለያየ ቦታ ላይ ማለት ነው። ሁለት ተጨማሪ ምሳሌዎችን አይተን እንቀጥላለን። I had painted one wall when I ran out of paint. ቀለም ሲያልቅብኝ አንድ ግድግዳ ቀብቼ ጨርሼ ነበር። እዚህ ጋር እንደምታዩት እንግዲህ ግድግዳውን ቀብቶ ጨርሷል አንድ ድርጊት ነው። ቀለሙም አልቋል አንድ ድርጊት ነው። ሁለቱም አላፊ ናቸው፣ ግን ቀለሙ ከማለቁ በፊት ግድግዳውን ቀብቶ መጨረሱ ቀድሞ የመጣ ድርጊት ነው። ስለዚህ ሁለቱንም በፓስት ነው የምንጠቀማቸው ማለት ነው። By the time Hailu's mother got home, he had finished painting the room. የኃይሌ እናት ቤት በደረሰችበት ጊዜ እሱ ቤቱን ቀለም ቀብቶ ጨርሶ ነበር። እንግዲህ ሁለት ድርጊቶች ናቸው፣ ቤቱን ቀብቶ መጨረሱ እና የኃይሌ እናት ቤት መድረሷ። ሁለቱም ያለፉ ናቸው እንደምታዩት። ግን ቀድሞ የመጣ የትኛው ነው ካላችሁ ቀብቶ መጨረሱ ነው ማለት ነው። ይሄን ይመስላል እንግዲህ። በጣም ቀላል ነው ይሄን ቴንስ ለመጠቀምና ለመረዳት። ቀጥታ ወደ ሶስተኛው ምዕራፍ እንሄዳለን። ፎርምስ የሚለውን ወይም ስትራክቸር እናያለን። ፈጽሞ ያለፈ ጊዜ ገላጭ ክስ እንዴት ይመሰረታል የሚለውን እናያለን። በመሰረታዊነት ይህን ልትይዙ ትችላላችሁ። በጣም ቀላል ነው። ናውን ወይም ፕሮናውን ስም ወይም ተውላጠ ስም ማለት ነው። ከዛ ደግሞ የመሆን ግሳችን ምንድን ነው? ሀድ እንጠቀማለን። ከዛ ቨርብ ስሪ ፓስ ፓርቲሲፕል እንጠቀማለን ማለት ነው። ዋናው ግሳችን የሚሆነው ፓስ ፓርቲሲፕል ወይም ቨርብ ስሪ ነው የሚሆነው። በቀላሉ እንድትይዟቸው ሶስቱንም አይነት ሴንቴንስ ስትራክቸሮች ሁልጊዜ እንደማደርገው እንደዚህ ልስጣችሁ። ፖዘቲቭ ሴንቴንስ መጀመሪያ ለመስረት ስንፈልግ እንግዲህ ሃድ ፕላስ ቨርብ ስሪ ወይም ፓስት ፓርቲሲፕል እንጠቀማለን ማለት ነው። ያናውን ግስ ለምሳሌ ሂ ሃድ ፔይንትድ ዘ ሴሊንግ፣ ጣሪያውን ቀብቶ ጨርሷል እያለ ነው። እዚህ ጋር እንግዲህ ፔይንትድ የሚለው ዋና ግሳችን ነው። ቨርብ ስሪ ኢዲ ይወስዳል፣ ሃድ እንዳለ ነው። ዘ ቲቸርስ ሃድ ኦልሬዲ ሌፍት ዘ ሆል፣ እዚህ ጋር እንደምታዩት ሃድ አለን። ከዛ ሊቭ የምትለዋ ቨርብ ስሪ ሌፍት ነው የምትሆነው። በእንደዚህ አይነት ሴንስ እንጠቀማለን። ኔጌቲቭ ሴንቴንስ ስናደርግ አሁንም ኔጌቲቭ መሆኑን ለማሳየት ኖት የምትለዋን ቃል እንጠቀማለን። ሌላው እንዳለ ነው የምንጠቀመው። ለምሳሌ ሂ ሃድንት ፔይንት ዘ ሴሊንግ፣ ጣሪያውን አልቀባውም። ሳራ ሃድ ሜት ሳሙኤል ቢፎር፣ ሳራ ሳሙኤልን ከዚህ በፊት አግኝቶ አታውቅም እያለና ጥያቄ ሲሆን ጥያቄ አረፍተ ነገር ስትመሰርቱ ደግሞ ሃድ ቀድሞ ይመጣል። ሃድ የመሆን ግሳችን ከመጣ በኋላ እንግዲህ ቀጥሎ ይመጣው ምንድነው? ስም ወይም ተውላጠ ስም ነው ድርጊቱን የሚፈጽመው። ከዛ ዋና ግሳችን ይመጣል ቨርብ ስሪ ሆኖ ድርጊቱ የሚፈጸምበትም ካለ በዛ ይቀጥላል ማለት ነው። ለምሳሌ ሃድ ፔይንት ዘ ሴሊንግ፣ ጣሪያውን ቀብቷል እሱ ያለና ሃድ ባስከን፣ አውቶቡስ ወጥቷል እያለን። ስለዚህ አጠቃቀማችን ይህንን ሜሞራይዝ ካረጋችሁ በቀላሉ ማስታወስ ትችላላችሁ ማለት ነው። እስኪ የተወሰኑ ምሳሌዎችን በዚህ ስትራክቸር አወቃቀር መሰረት፣ መጀመሪያ ፖዘቲቭ ወይም የአሁን ታሪክ ነገር መሰራረትን ስናይ ሌላ ሀድ ሊቭድ ናዝሬት ፎር ሴቨራል ማንዝስ ቢፎር ሺ ፋውንድ ኤ ጆብ።
ሌላ ስራ ከመግኘቷ በፊት ለብዙ ወራት በናዝሬት ከተማ ኖራለች። አይም እዚህ ጋር እንደምታዩት እንግዲህ past ነው ያለፈ ጊዜን እየገለጸልንና ሁለት ድርጊቶችን ያሳየናል ማለት ነው። ሌላ ምሳሌ I have been up all night so I was exhausted. ለሊቱን ሙሉ ምንም እንቅልፍ አልተኛም ስለዚህ ድክም ብሎኛል ወይም ድካም እየተሰማኝ ነው ያለና በእንደዚህ መሰረት ነው እንግዲህ እናዋቅሮ ማለት ነው። ያሉት አረፍተ ነገር መሰረት እንደም በመሳሌ ስናይ by 6 o'clock they still hadn't heard from her so they decided to leave without her. Speaking ላይ ያው had not አንጠቀም hadn't ነው የምንለው since ግን had not እንዳለን እንጠቀመው። 6 ሰዓት ላይ እንኳን ከሷ ምንም አልሰሙም ነበር ስለዚህ እሷን ተተው ለመሄድ ወሰኑ ያለው እዚህ ጋር ማለት ድርጊት ነው ያለው እንግዲህ የሷ ድምጽ መጥፋትና እነሱ ለመሄድ መወሰናቸው ነው። ቀድሞ የመጣው እንግዲህ ከሷ ምንም አልመስማታቸው ነው ወስነው መሄዳቸው ለተኛ ድርጊት ነው so double past ያሳየና Sharon seen him after they left college last year. ባለፈው አመት ከኮሌጅ ከወጡ በኋላ እሱን አግኝታው አጣቀም ከኮሌጅ መውጣታቸው የመጀመሪያ ድርጊት ነው። አግኝታቸው እሱን አግኝታ ለማወቃ ደግሞ እንግዲህ ሁለተኛ ድርጊታቸው ነው። ይሄን ይመስላል ማለት ነው። መጨረሻ ላይ የጥያቄዎች አራት ነገር መሰረትን በዛ ባየነው መሰረት ስናይ እንግዲህ had he had much practice before he took his driving test? የመንጃ ፍቃድ ፈተናውን ከመፈተኑ በፊት በቂ ልምምድ አድርጓልን? ያለነው እዚህ ጋርም እንደምታውቁት እንግዲህ ቀደም ባወራነው መልኩ ነው አረፍተ ነገር የተመሰረተው። Where had he left his card? የት ነው ኮቱን የጣለው ወይም የት ነበር ኮቱን የጣለው? የጣለው ልትል ትችላላችሁ። እንደዚህ ነው እንግዲህ ምን መሰረተው ማለት ነው። እዚህ ጋር WH ቀድሞ ከመጣ የመሆን ግሱ had ሁለተኛ ላይ ነው የሚመጣው። በእንደዚህ አይነት ፎርም ጥያቄ ሊመሰረትም ይችላል። አራተኛ ላይ የምናየው ሲሚላሪቲያቸውን ነው ወይም የሚያመሳስላቸውን ነገር ነው። ስለዚህ ፓስት ፐርፌክት እና ፕሬዘንት ፐርፌክት እናነጻጽራቸው። እንግዲህ የሚያመሳስላቸው ነገር ምንድነው? ፓስት ፐርፌክት የፕሬዘንት ፐርፌክት ኢኩቫለንት ነው በፓስት ሆኖ ማለት ነው። እስኪ በምሳሌ እናያቸው። ፕሬዘንት ፐርፌክት ላይ ስናየው I am hungry because I haven't eaten. እርቦኛል ምክንያቱም ምንም አልበላሁም ያለና past perfect ሲሆን ደግሞ ግሱ እንዴት እንደሚቀየር ይሁት I was hungry because I hadn't eaten. እርወይ ነበር ምክንያቱም ምንም አልበላሁም ነበር። እዚህ ጋር እንግዲህ እንደምታዩት ድርጊቶቹ አጠቃቀሙ ተመሳሳይ ቢሆንም ድርጊቶቹ የተፈጸሙበት ጊዜ ይለያያል። present perfect ስንጠቀም አሁን ያለፈ ጊዜን ነው የሚያሳየን past perfect ሲሆን ደግሞ ፈጽሞ ያለፈ ጊዜን ነው የሚያሳየን ማለት ነው። በቀላሉ ለማስተዋወስ የሁለቱን ዲፈረንስ ወይም ልዩነት እንዲመቻችሁ past perfect ስንል past of the past ያላፊ ጊዜ ያላፊ እንደማለት ነው። ዲያግራሙ ላይ እንደምታዩት እንግዲህ ወደ ኋላ በጣም የራቀ ነው present ላይ የሚያሳወራው። past present perfect ሲሆን ደግሞ past of the present ነው የሚሆነው የቅርብ አላፊ እንደማለት ነው። ስለዚህ present ላይ የሚያሳወራው በቅርብ ነው ዲያግራሙ እንደሚያሳያችሁ ከኋላ ቢሆን የተፈጸመው በቅርቡ የቅርብ ጊዜ ነው ማለት ነው። እስኪ በምሳሌ የቅድሞቹን ወስደን እዚህ ጋር እንደምታዩት እንግዲህ past of the past ስንል ያላፊ ጊዜ ያላፊ ነው። I was hungry because I hadn't eaten. እርወይ ነበር ምክንያቱም ምንም አልበላሁም ነበር ያለነው። ስለዚህ ያላፊ ጊዜ ያላፊ ነው። ሁለቱም በጣም past ናቸው ራቅ ያሉ ናቸው ማለት ነው። present perfect ስንጠቀም ግን ለምሳሌ I'm hungry because I haven't eaten ስል past of the present ነው ያውን ጊዜ ያላፊ ነው በቅርብ የሆነ ነገር ነው ማለት ነው። ርቦኛል ምክንያቱም ምንም አልበላሁም ያለው። ይሄን ይመስላል እንግዲህ የዛሬው ሌሰናችን። ቪዲዮ እንደተመቸው ተስፋ አደርጋለሁ። ላይክ ሼር ኮሜንት ሰብስክራይብ ማድረጋችሁ እንዳትረሱ። በሚቀጥለው ሳምንት በሌላ ተመሳሳይ ሌሰን እስከማገኛችሁ ለዛሬው ቻው ባይ ባይ።